ከባለ ጣማ አማክንዶቹ መንደር ዛሬ ወገብ ሰባሪ ሰበር ዜናዎች ተከታትለው ተሰምተዋል አሜሪካ የሌላውን ወት ስታማስል የራሷ ወጣሮባት ሜዴ ሜዴ ያለች ብቅ ብላን የተገኘችው ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን ዛሬ ሰሜን ኮሪያ የአሜሪካ ጦር የሰፈረበት ቦታ ላይ የሚሳይል ሙከራ አድርጋ ነገር ዓለም እንደበላልቀዋለች ጃፓን ክፉኛ ደንግጣ ሰውየው አብዱአል ነው አጭሩ ኪም ጆንጉን በዚህ አልተመለሱም አጭሩ ኪም አሜሪካን በኒኩሌር ለማጥቃት ሲዘቶ ሩሲያም በኮሪያ ሰርጥ ላይ ጦርነት የሚነሳ ከሆነ ብላለች በኮሪያ ሰርጥ ላይ ጦርነት የሚነሳ ከሆነ ከሰሜን ኮሪያ ጦር ጋር እንደምትሰለፍ አሳውቃ ቀጠናው ላይ ከባድ ማዕበል ተነስቷል ነው የተባለው እመኑኝ በቻይና ስርጥ ላይ አርማጌዶን በአስር እጥፍ ፈነዳል ይላል የአስፈሪ ነጎድጓድ ድምጽ የተሰማው ደግሞ ከደርባባው ዢ ጂንፒንግ የሩቅ ምስራቋ መንግስት ቁልፍ ሰው ነው የበረዶ ድብ ቪላድሚር ፑቲንም ዛሬ ብቅ ብለው ነበር ፑቲን ብቅ ብለው አሜሪካ የሰሜን ኮሪያን ትዕግስት እየተፈታተነች ነው ሲሉ ለአጭሩ ኪም ጆንጉን በገደም ዳማው አይዞ ወዳጅ ቃላቸውን አስተጋብተዋል አንድ የፈንድቶ ይለይለት የተባለው የአርማጌዶን ጦርነት እነሆ በጥቁር ባህር በቻይና ሰርጥ ሲጠበቅ በኮሪያ ሰርጥ ላይ አጭሩ ኪም ጆንጎን ይጀምር የሚል ፊሽካቸውን በኒኩሌር ተሸካሚ ሚሳኤል አስተጋብተውት ነው ብቅ ያሉትም አጭሩ ኪም ጆንጎን ትናንት ደቡብ ኮሪያ ላይ ተኮሱ ዛሬ ደግሞ የአሜሪካ ጦር ከሰፈረበት አቅራቢያ ላይ ወደ ጃፓን የአጭር ርቀት ሚሳኤላቸውን ተኩሰዋል ይህ ሲሰማ ታዲያ በጥቁር ባህር ላይ ደግሞ የአሜሪካ ጦር ዋና አዛዦ ሩሲያን ማሸነፍ እንደማይቻል በቃል ሲናገሩ ተደምጠዋል የአሜሪካ ጦር ዋና አዛዦ የሩሲያን ጦር ማሸነፍ አይቻልም ሲሎ ብጥለው ገለበጠኝን እየተቀኙ ብቅ ሲሎ አጭሩ ኪም ጆንጉን ግን አሜሪካ ጓዳ የሚገባ የኒኩሬል ሚሳኤሉን አንስቶ አሜሪካ ላይ ወታደራዊ እርምጃ ሊወስዱ መሆኑን አሳውቀው ነገር አለሞ ተደበላለቀን የተባለው ለዚያም ነው ከሰሞኖ 8 ቢሊዮን ደፈነ የተባለው ያለም ህዝብን ወገብ ሰባሪ ሰበር ዜናዎች ተሰሞ የተባሉትም ታዲያ ይበንዲሳለ ዛሬ ከቀትር ከቀጥር በኋላ ከወደ አሜሪካ መሎ አለምን ጉዳስ ባለ ነገር ደግሞ ተሰምቷል ቻይና በአሜሪካ ምድር ላይ የራሷ ፖሊስ ጣቢያዎች አሏት የሚል ጉር ተሰምቶ ከኤፍቢአይ እስከ ሲአኤ ሰርገኛ መጣ በርብሬ ቀንጥ ሱንቲያ ይዘውታል አንቺ አለም አንቺ አለም የጀመረሽ የጨረሰሽ የለምን ያስቀኙትን የፈርጣማ ክንዶቹ መንደር የሀያላኑን የፍጥምጥሙን ፍጥጫ ለጆሮ እንዳይጎረብጥ አድርገን በፈርጅ በፈርጁ ሰድረን ጀባ ይሆናል አብራችሁን ሁኖ สันานกอยิตา የኒኩሌል ዘንጋቸውን ከፍ አድርገው እንደ ልጃገረድ የሚሽኮረመሙት ባለፈርጣማ ባለፈርጥ አሁን መሽኮረመሙ ይብቃ ያሉ ይመስላሉ ሩሲያ ሰሜን ኮሪያን የነካ ምሪያል ምሮ መስተል አሜሪካ ደግሞ አጋሮቿን አስተባብራ በኮሪያ ሰርጥ ላይ ብቅ ብላለች። በዚያ አልበቃት አሜሪካ በሶስት ቦታን የተከፈለችው በጥቁር ባህር ደግሞ ኔቶን አስከትላ ስትመጣ በሩቅ ምስራቃ በደርባባው ጂ ሰርጥ ላይ ደግሞ አውስትራሊያና ቻይናን ጨምሮ የጦርነት ከሰላራ ጋቢዋ እንግሊዝን አስከትላ አለምን በሶስት አቅጣጫ ተቃር ተቃርበዋል ዛሬ ከሀያላኑ መንደር ወገብ ሰባሪ ሰበር ዜናዎች ተከታትለውን የተሰሙትም ፑቲን አሜሪካ የሰሜን ኮሪያን ትዕግስት የተፈታተነች ነው ብለው አምስት ባለፍርጣማ ክንዶች ናቸው ኮሪያ ሰርጥ ላይ አንገት ላንገት ተናንቀው ብቅ ያሉበትም ታዲያ ወገብ ሰባሪ ሰበር ዜናዎቹን የምንጀምረውም ከኮሪያ ሰርጥ ላይ ይሆናል ኮሪያ ሰርጥ ላይ ምን ተሰማ ስንል አሜሪካ ላይ ወታደራዊ እርምጃ ወስዳለው ስትል አስጠንቅቃ የአጭር ርቀት የሚሴል ሙከራዋን ትላንት በደቡብ ኮሪያ ላይ ዛሬ ደግሞ የአሜሪካ ጦር እንደሰፈረበት የሚነገርለት ወደ ጃፓን አቅራቢያ ላይ ሰሜን ኮሪያ ተኩሳ ነው ብቅ ያለችው ታዲያ በዚህ የተነሳ ሰሜን ኮሪያ ላይ አሜሪካ ጦርነቷን ካወጀች ሩሲያ ከሰሜን ኮሪያ ጎን እንደምትሰለፍ ነው የሩሲያው ጠቅላይ ሚኒስትር ምክትሉ የተናገሩትም በኮሪያ ሰርጥ ላይ ፈርጣማ ክንዶቹ ተፋጠዋል ፑቲን ወደ ኮሪያ ሰርጥ ላይ እያሸተቱ ብቻ ሳይሆን አሁን ተጠ ግተዋል ለምን ሲባል ደግሞ ሩሲያ ራሷ ከጃፓን ጋር የምትወዛገብበት አንድ ግዛት አለና እሱን አስታከው ፑቲን ቀጠናው ሰላም የማይሆን ከሆነ እኔም የራሴን እመርጣለሁ እያሉ ነው በኮሪያ ሰርጥ ላይ የአሜሪካ ጦር ደቡብ ኮሪያ ጃፓንን አስተባብሮ ሰሜን ኮሪያ ላይ አንድ አጭር የሚወስድ ከሆነ እኔም ከሰሜን ኮሪያ ጎን እሰለፋል የሚል ማስጠንቀቂያ ነው ከወደ ሞስኮ ጓዳይ ተሰማው ሰሜን ኮሪያ ትላንት አጭር ርቀት የሚሳይል ሙከራ ማድረጓን ተከትሎ አሜሪካ ዛሬ ደግሞ በጃፓን ላይ ሲደገም አሜሪካ ካናዳ ጃፓንና ሌሎች አጋር ሀገራትን ጨምሮ የጋራ መግለጫቸውን ዛሬ ከቀትር በኋላ ሰጥተዋል አሜሪካ በኮሪያ ሰርጥ ላይ የሰሜን ኮሪያን ጦር ለመምታት ወደኋላ እንደማትል የገመተችው ሩሲያ ቀጠናው ሰላም እንዲሆን ሰሜን ኮሪያ ደቡብ ኮሪያ ጃፓን በራሳቸው መንገድ ሰላም ቢፈጥሩ ጥሩ ነው ያለችው ሞስኮ ነገር ግን የሳይሆን ቀርቶ በሰሜን ኮሪያ ላይ ምንም አይነት ወታደራዊ እርምጃ ቢከፈት የሩሲያ ጦር እጁን አጣጥፎ እንደማይቀመጥ ነው የሩሲያ ጠቅላይ ሚኒስትር ምክትላቸው በሩሲያ ብሔራዊ ቴሌቪዥን ላይ ቀርቦ የተናገሩትም ትላንት ወደ ደቡብ ኮሪያ አጭር ርቀት የሚጓዝ ሚሳኤል ወረወረቸው ፒዮንግያንግ ዛሬ ደግሞ ወደ ጃፓን አጉር አቋራጭ ባለስቲክ ሚሳኤል ማስወንጨፏን የተሰማው ይህ አጉር አቋራጩ ሚሳኤል ታዲያ ዋሽንግተን ጓዳ የሚያንኳኳ የኒኩሬል አረር መሸከም የሚችል ሚሳኤል እንዳላትም ነው ያስተጋባው ለዚያም ነው ኪም ጆንጉንን አትነካኩት ይላሉ ኪም እንደ ፑቲን አይደለም ፑቲን ግራቀኛቸው ነው ያሉ እዚያ ግን ሰሜን ኮሪያ ላይ እርሳቸው የተናገሩት ነገር የፈጣሪ ቃል ነውና ሰውየው ድንገት ይተኮስ ብለው አርማጌዶኑን እንዳያውጁት ነው ፑቲን ትዕግስቱን አትፈታትኑ ሲሎ ዛሬ ብቅ ያሉትም የጃፓኑ መከላከያ ሚኒስትር ያሱካዙ ሀማዳ እንዳስታወቁት ከሆነ የባላስቲክ ሚሳይሎ 1 ኪሎ ሜትሮችን ተጉዞ ኦሽማ ከተሰኘ ደሴት ላይ በስተ በምዕራብ 200 ኪሎ ሜትሮችን ርቆ ነው አርፏል ያሉትም። የባለስቲክ ሚሳይሎ እስከ 5ምስ0 ኪሎ ሜትር ድረስ መምዘግዘግ የሚችል መሆኑንም ነው ሚኒስተሩ አያይዞ የገለጹትም ይህ ማለት ደግሞ ወደ አሜሪካ ይጠጋል ነው ነገሩ ይህም ሰሜን ኮሪያ ባላንጧን አሜሪካን ማጥቃት የሚያስችላትን አህጉር አቋራጭ ባለስቲክ ሚሳይል መሞከሯን ያሳያልን የተባለው የሮይተር ዘገባ ግን ሚሳይሉ አጉር አቋራጭ ስለመሆኑ ጥርጣሬ እንጂ ማረጋገጫ አልተገኘለትም እያሉ ለ ነው በታይላንድ እየተካሄደ በሚገኘው የኢሲያ ፓስፊክ ኢኮኖሚ ትብብር ጉባኤ እየተሳተፉ የሚገኙት የጃፓኑ ጠቅላይ ሚኒስትር ፊዮሚ ኪሺዳ ሚሳኤሉ እንደተወነጨፈ ለጋዜጠኞች መግለጫ ሰጥተዋል ጠቅላይ ሚኒስትሩ በቀጥታ በተላለፈ መግለጫቸው ላይ ሰሜን ኮሪያ ከተደጋጋሚ ጸብ አጫሪ ድርጊቷ ትቆጠብ ዘንድም አሳስ በናታል ብለዋል ነገር ግን ይላሉ እኛው ጠቅላይ ሚኒስትሩ ነገር ግን ይህን መሰሉን ድርጊቷን አንታገስም ያሉት ኪሺዳ ሊወሰድ ስለሚችለው ያ ጻፋር ግን የጠቀሱት ነገር የለም የደቡብ ኮሪያ መከላከያ ሚኒስትርም ዛሬ ወደ ጃፓን የተወነጨፈው ሚሳኤል የኒኩሌር አረል ሊሸከም የሚችል አጉር አቋራጭ ሚሳኤል ሊሆን እንደሚችል ነው የገለጸው ትላንት ወደ ደቡብ ኮሪያ ዛሬ ደግሞ ገና በማለዳው እንደነጋለት አጭሩ ኪም ጆንጉን ተነሳ አጭሩ ኪም ጆንጉን ጠዋት እንደተነሳ ወደ ጃፓን ሚሴል ያስወነጨፈው አሜሪካ ከጎረቤቶቿ ደቡብ ኮሪያ ጃፓን ጋር ወታደር የልምምር ማድረጓን ተከትሎ ነን የተባለው የአሜሪካ ደቡብ ኮሪያ ጃፓን መሪዎች ባሳለፍነው ሳምንት ላይ በካምቦዲያ ያደረጉት ምክክርም ፒዮንግያንግን አስቆጥቷታል በካምቦዲያው የሶስትዮሽ ስብሰባ አሜሪካ ሁለቱን አጋሮቹ ሀይሎቿን ከሰሜን ኮሪያ ለመጠበቅ እስከ ኒኩሌል ማስታጠቅ ቃል መግባቷንም የኪም ጆንጉን አገር ግልጽ የጦርነት አዋጅ ተደርጎ የተወሰደውም ተብሏል እንዲያውም አንዳንዶች እንደሚሉትና በካርቶን እንደሚወጡት ከሆነ በሰሜን ኮሪያ ቤት አሜሪካ ቱደም የሚል ነገር እየተሰራጨ ነው ተብሏል የሰሜን ኮሪያው የውጭ ጉዳይ ሚኒስትር ቾይሰንሁን በሰጡት መግለጫቸው ላይ የሶስትዮች ምክክሩም ሆነ የጦር ልምምዱ ለሀገራቱ ጦስ ይዞ እንደሚመጣ ዝተዋልምን የተባለው ያንግ በጃፓን አቅራቢ ያረፈ አህጉር አቋራጭ ባለስቲክ ሚሳኤል ከተኮሰች በኋላ አሜሪካ የሞስኮን ጥብቅ አጋር የሆነችውን ሰሜን ኮሪያን ትዕግስት የተፈታተነች መሆኑን ነው ሩሲያም የተናገረችው የሩሲያ የውጭ ጉዳይ ምክትል ሚኒስትሩ ሰርጌ ሪያብኮቭ ለመንግስታዊ ሪያ የዜና ወኪል እንደገለጹት ከሆነ ሞስኮ በኮሪያ ልሳነ ምድር ላይ የነገሰው ውጥረትን ለመፍታት ዲፕሎማሲያዊ አካሄድን ብትመርጥም የአሜሪካና አጋሮቹ አካሄድ ግን አደገኛ የሚባል መሆኑ ነ የገለጹትም ይህን ተከትሎ ነው ቀጠናው ላይ አንዳች ጦርነት ከተነሳ ሩሲያ ለሰሜን ኮሪያ ጦር እንደምትደግፍም በገደም ዳም የገለጹትም ይበንዲስ ታዲያ 11 ሰዓት ላይ የቱርኮ ረጂብ ጠይብ ኤርዶጋን ደግሞ ኔቶ ከሩሲያ ጋር ጦርነት ገጥማል የሚል ከሆነ እመኑኝ አባልነቴን ለማቋረጥ ስብሰባ እጠራለሁ ብለው ነው ኤርዶጋን ብቅ ያሉትም። ኤርዶጋን እስከ ዛሬም ድረስ ኔቶን ለፑቲን የሚሰለል አደገኛ አሜሪካና ምዕራብ ኃይል ጠል የሚለው ጥርጣሪ ታዲያ አሁን ላይ ውሃ እንዲያነሳ አድርጎታልምን የተባለው ታዲያ በኮሪያ ሰርጥ ላይ ነገሮች እንዲሲካረሩ በጥቁር ባህር ላይ የምዕራብያኑ ያኑ የመስዋዕት በጓ ዩክሬንና የሩሲያን ጦርነት ተከትሎ የአሜሪካው ከፍተኛ የጦር አዛዥ እንደተናገሩት ከሆነ የሩሲያ ጦር ላይ ዩክሬን ድል ለመቀዳጀት የማይታሰብ መሆኑን በገደም ቢሆን አሳውቀዋል ዩክሬን ሩሲያን በአጭር ጊዜ ድል ማድረግ እንደማትችል የአሜሪካ ጦር አዛዥ የተናገሩት ደግሞ ትላንት ነው የአሜሪካው ጦር አዛዥ ማርክ ሚሊ እንዳሉት ከሆነ ዩክሬን በራሷና በምዕራቢያኑ ሀገራት ድጋፍ በሩሲያ ላይ ድል እየተቀዳጀች መሆኑን ቢናገሩም ነገር ግን ሩሲያን በቀላሉ ማሸነፍ የማይታሰብ እንደሆነ ነው እኚሁ የጦር መኮንን የተናገሩትም በኮሪያውና በጥቁር ባህር ሰርጥ ላይ ያላሰበው የገጠመው የአሜሪካ ጦር ታዲያ ከወደ ቻይና ሰርጥ ደግሞ እጅግ አውዳም የከፋ ነገር ነው እየሰማያለው ያለው የምድራችን ታላቁና ምናልባትም የመጨረሻው ውጊያ በሩቅ ምስራቅ እያገሳ ነው ተባለው የተባለው የቻይና ኮሚኒስት ፓርቲ የሺ ጂንፒንግ መንግስት ቁልፍ አማካሪው ሰው ለአውስትራሊያ 60 ሚኒትስ እና ግራቬት ሚዲያ በሰጡት ቃል ላይ እመኑኝ አለው እኚሁ የሺ ጂንፒንግ ቁልፍ አማካሪ እመኑ የቻይና ጦር በተያዋለ እርምጃ አሜሪካ በሞቅታ ተገፋፍታ አንዳች እንቅስቃሴ ካሳየች ያን ጊዜ ይላሉ ያን ጊዜ አርማጌዶን እያልም በፍርሃት ተውጠን ምሳሌ የምናደርገው አውዳሚ ጦርነት በአስር እጥፍ የሚበልጥ መሎ አለምንም የሚያንቀጠቅጥ ውጊያ በቻይና ሰርጥ ላይ ፈነዳል ብለዋል አሜሪካና ቻይና ተያይዘው ይጠፋሉም ይላሉ ይህንን የሙት ድምፅ ያሰሙት ታዲያ የቻይና ኮሚኒስት ፓርቲ የሺጂንፒንግን መንግስት በቅርም የሚያማክሩት ተመራማሪው ከግራቬ ና እና አውስትራሊያ ጋር በነበራቸው ቆይታ ነው እንደ ተመራማሪው ገለፃም ከሆነ አሜሪካም ሆነች አጋሮቿ በታይዋን ጉዳይ በጭራሽ የቻይና መንግስት የማይደራደርበት ማለትም ታይዋን የአካሌ ቁራጭ ናት የሚለውን አክብሮ እንዲሁም ደግሞ ጎረቤት አውስትራሊያ ቻይና በንግዱ ታላቅ አጋሯ መሆናን ተቀብላ ተከባብሮ ከመቀጠል ይልቅም በእንግሊዝና አሜሪካ ጦር ታግዞ ኒኩሌል መሳሪያዎችን ለቻይና ጦር ስጋት በላመታ ጠቋ ካሉ ባልታም አልፎ ሊሆን ከሆነ ይላሉ ይህውን ከሆነ ያን ጊዜ የቻይና ጦር የትኛውም የምድራችን ልማይቋቋመውን አጥለቅላቂና ተያይዞ የሚያልቅበት ጦርነት እንደሚከፍትም አስጠንቅቀው ነበር እኚሁ ሰው ከወራት በፊት በነበራቸው ቆይታ ላይ በሁሉም የዓለማችን ክፍል የሚባል ደረጃ ታዲያ እኚህ ቁልፍ ሰው ይህን ከተናገሩ በኋላ አሁን ላይ የቻይና ጦር ለሙሉ ጦርነት እንዲዘጋጅ በሚል በፕሬዝደንት ሺጂንፒንግ አጠር ቀጠን ያለች ትእዛዝ ተላልፎለትም መዘጋጀቱ መዘገቡ ደግሞ የሚታ ሲለዋወስ ነው እንግዲህ ይህንን ጉድ በወዳቸው ይዘው ነው የአሜሪካው መሪ አዛውንቱ ጆ ባይደን እና የቻይናው ደርባባው ዢ ጂንፒንግ ፈገግ ብለው ተጨባብጠው ሰላም ይወርዳል የምትለውን እኔ አውቅ አንተሳቅን በኢንዶኔዥያ ላይ ሲያሰሙንም ያየ ነው በሁሉም የዓለማችን ክፍል በሚባል ደረጃ እጇን አስገብተ የምታምሰው አሜሪካ ከራሷ ጓዳ ጉድ እየተሰማባት ነው ከቻይና ጋር ግንኙነት አላቸው የተባሉ ታዲያ ሚስጥራዊ ፖሊስ ጣቢያዎች በመላው ዩናይትድ ስቴትስ ላይ መቋ አቋማቸውን የሚገል ዘገባዎች መውጣታቸውን ተከትሎ ኤፍቢአይ ሀገሪቷን አራክፎ መፈተሽ ቀርቶታ ለኔ ተባለው ለዚያም ነው አሜሪካ የሌሎችን ወት ስታማስል የራሷ አረረባት እየተባለ ያለውም መጨረሾ ምን ይሆናል አሁንም ስምንት ቢሊየን ለደፈነው የዓለም ህዝብ እንዳስጨነቀ ነው ለአያላኑ ለብስ ጥያልኩኝ የአሁኑን እዚህ ላይ ያሳረፍኩኝ አንድ ነን ሰላማችሁ ይብዛ ሀገራችን ኢትዮጵያን ክፎች ስራ የሰውርልን